ከሰባት ዓመት በፊት ነበር የኢትዮጵያ አየር መንገድ ጂንካ አውሮፕላን ሜዳ ግንባታ የተካሄደው። በወቅቱ ለሜዳው የተመረጠው መሬት አርሶ አደሮች ለተለያየ ዓላማ የሚጠቀሙበት ሲሆን መንግስት ለሊማታዊ ስራ በመፈለጉ ይዞታቸውን መልቀቃቸውን ያስታውሳሉ። ይህ በእንዲህ እንዳለ በወቅቱ ለሊማቱ ይዞታቸውን ቢለቁም የካሳ ክፍያውም ሆነ ተለዋጭ መሬት የተሰጣቸው በዘርፉ የወጡ መመሪያዎችንና አዋጆችን ባልተከተለ መልኩ በመፈጸሙ ለረጅም ዓመታት ጉዳዩን ለሚመለከታቸው አካላት ቢያቀርቡም ምላሽ ማጣታቸውን ለደቡብ ሬዲዮና ቴሌቪዥን ድርጅት ጂንካ ቅርንጫፍ ቅሬታቸውን አቅርበዋል። ኤርፖርት የአገር ልማት ለራሴ ልማት ነው። አሁን በመምጣታችን እንደሰታለን። አገር ልማት ወደ እኔ ሲመጣ እኔን ለአለምቶ ነው ወደዛ መሄድ ያለበት። እኔን ሳለማ እኔን አንስቶ ሌላ ቦታ ሰዶ እኔ ራቁቶኜ ልጆቼ ራቁቶ ነው የሚበላውን አጥቼ የሚጠጣውን አጥተን ተቸግረን እኔም በሜዳ እየዞረ አገሩ ልማት ላይ ነው ማለቱ ተገቢ እንዳይደለ እኔ ይህን አሳስባለሁ። ህገ መንግስቱም ይከበር፣ መጥፎም ቢሆን የተጻፈችው አንድ በአንድ ይከበር። ይሄ ተጎተናል። አዋጅ መስረጥ አይተናል፣ ደንብ መስረጥ አይተናል፣ አንቀጽ መስረጥ አይተናል፣ የመሬት መመሪያ ምናምን ሁሉ ዞረን አይተናል። በ2007 ተሻሽሎ የወጣ በ1999 የወጣ ይህንን ሁሉ አይተናል። የተደረገው ነገር ሁሉ ህገ ወጥ ነው። ይህንን ጥያቄ አሁንም ቢሆን ህገ መመሪያውና ህገ መንግስቱ የሚያዘው መሰረት እንዲሰራልን ነው የምንፈልገው። መሬት ጉዳይ ለእኔ 500 ለልጆችም 18 ዓመት ለሞላው ቀበሌ አጣርቶ ከሰጠ መክፈል መስጠት የመንግስት ነው። ህጉ ይላል ቀበሌ አጣርቶ ከሰጠ ይሰጠን። ይሄም ካሳው በትክክል ይከፈል በህገ መንግስቱ መሰረት። የደቡብ ኦሞ ዞን የዋና አስተዳዳሪ ልዩ አማካሪ አቶ መሰለ መስፍንና የዞኑ ከተማ ልማትና ኮንስትራክሽን መምሪያ ኃላፊ አቶ ዮናታን ሰይድ በጋራ እንደገለጹት ከቅሬታ አቅራቢዎች ጋር መወያየታቸውን ጠቅሰው ለግለሰቦቹ ተገቢ ምላሽ ለመስጠት እንደሚሰራ አስረድተዋል። ከካሳ ጋር ተያይዞና ከምትክ ቦታ ጋር ተያይዞ ቅሬታ ያላቸው ወደ 62 የሚሆኑ ሰዎች በተወካዮቻቸው አማካኝነት እኛ ጋር ቢሮ ተደጋጋሚ መጥተዋል። ከዛ አንጻር ቅሬታቸውን በአግባቡ ለማየት ሞክረናል። ከስሩ ጀምሮ እንዲጣራ ለማድረግ እንዳስተዳደር ያው ቴክኒክ የቴክኒክ ስራ ስለሆነ አሳይመንቱን ከሰጠናቸው ከደቡብ ዞን ከተማ ልማትና ከጂንካ ከተማ መረጃው በአግባቡ ጠርቶ ሊመጣልን አልቻለም። ሁሉም ተባባሪ ሆኖ ቆርጠን ይህንን ነገር መልስ መስጠት አለብን ብለን ከተነሳን መልስ መስጠት እንችላለን እና ሁሉም ባለድርሻ አካል አስተዳደር፣ ማዘጋጃ፣ ከንቲባ እና እኛ በጋራ ሆነን ከመረጃ ጀምሮ ያሉትን ችግሮች አርመን ታች መሬት ላለውን ነገር በዛ ደረጃ ቼክ አድርገን ቀበሌ መዋቅር ጋር በመናበብ ቀበሌው እኚህ ሰዎች ትክክል እንዲህ አይነት ይዞታ ነበራቸው የሚለውን ነገር እየተማመንን የሚገባቸውን ነገር መስጠት አለብን። ታች መሬት ላለውን ሀቅ እኛም መልስ እንሰጣለን የሚል እምነት ነው ያለኝና ትንሽ ቢታገሱ የሚል ነገር ነው ያለው። የጂንካ ከተማ አስተዳደር ከንቲባ አቶ ታዬ ጋንማይ በበኩላቸው የግለሰቦቹ ቅሬታ ትክክል መሆኑን ተቀብለው በአጭር ጊዜ በመሬት አስተዳደር ሕግ አዋጅ መሰረት ተጨማሪ መሬትና ካሳ ክፍያ ምላሽ እንደሚሰጣቸው ተናግረዋል። ጥያቄያቸው የ500 ካሬ ሜትር ሲመለስ ሰጠን ሲገባ በአዋጁ መሰረት የተሰጠን 300 ካሬ ሜትር ነው። ለዚህ መንግስት ይህን የቀረበውን ቅሬታ የዜጎችን መብት በሕግ አዋጅ መመሪያ መሰረት ተግባራዊ ማድረግ ይኖርበታል የሚል እምነት አለን። በዚህም ተስማምተናል። አሁን በቅርቡ ዞኑ የሚልክልን ደብዳቤ አለ። ውሳኔ ሀሳብ በጋራ የተግባባነውን ውሳኔ ሀሳብ ደብዳቤ ለከተማ መንግስት እንድንፈጽም የሚጽፉት ይኖራል። እሱን ተከትለን እንግዲህ የተሰጣቸው 300 ነው፣ መሰጠት ነበረበት 500 ካሬ ሜትር ነው። ወቅቱ ደግሞ እድሜ 18 ዓመት ሆኖ ያላገኘ ካለ ያንን አረጋግጠን የምትክ መሬት መስጠት የከተማ መንግስት ኃላፊነት ነው የሚሆነው። ለዚህ እንደ መንግስት ይህንን ምላሽ እንሰጣለን። ካሳ ጋር ተያይዞ ያለው እንግዲህ በወቅቱ የኤርፖርት ተነሺዎች ድርጅቱ በክልል በኩል ነበረ ካሳ ተከፈለው ና ይህንን የቀሪ የ9 ዓመት በአግባቡ መረጃዎች ቀሪ ማጣራት የሚፈልጉ አሉ። ይህ ተጣርቶ ሲጠናቀቅ የሚመለከተው አካል ጋር በመናበብ የአንድነ መብት ምላሽ የሚያገኝበት ሁኔታ ይመቻቻል ማለት ነው። በዚህ መንገድ የዜጎችን መብት ለማረጋገጥ የከተማ መንግስት፣ የዞን መንግስት ኃላፊነት አለበት። እንደ መንግስት አጠቃላይ ኃላፊነት አለብን። ይህንን ተግባራዊ እናደርጋለን።